የዘንድሮ የአረንጓዴ አሻራን በተለየ መልኩ ለማከናወን የተለያዩ እንቅስቃሴዎች እየተከናወኑ እንዳሉና ለዓለም አቀፍ ማህበረሰብ በኢትዮጵያ እየተከናወኑ ስላሉ ትክክለኛ ተግባራት ለማሳወቅ የሚረዳ መርሃ ግብር መሆኑንም የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴታ ሰላማዊት ካሳ አስታውቀዋል። የዘንድሮው ንቅናቄ እንግዲህ ለየት ባለ መልኩ ለማስጀመር ነው እንቅስቃሴዎች የተጀመሩት። የአረንጓዴ አሻራ ዓመታዊ ንቅናቄን በተለይ አዲስ አበባ በሚገኙ ትልልቅ ኤምባሲዎች፣ ዓለም አቀፍ ተቋማት እና የልማት ድርጅቶች በያዟቸው ሰፋፊ ግቢዎች ውስጥ የአረንጓዴ አሻራ ንቅናቄ የማስጀመር ዝግጅቶች እየተከናወኑ ነው የሚገኙት። እንደሚታወቀው አረንጓዴ አሻራ እንግዲህ ኢትዮጵያን አንድ በጋራ የሚያሰልፋቸው አጀንዳ ሆኖ ባለፉት ዓመታት ሲሰራበት ቆይቷል። ይሄ ደግሞ ከፍቅራቸው የመነጨ ነው። ለሀገራቸው ያላቸውን ፍቅር የሚገልጹበት አንዱ መንገድ ሀገራቸውን ለምለም አድርገው ለልጆቻቸው ለማውረስ የሚያደርጉት ጥረት አንዱ ማሳያ ነው እና ይህንን መላው የዓለም ሕዝብ እንዲገነዘቡ ትክክለኛ ገጽታውን እንደዚሁ እንዲያዩ ለማድረግ ይሄ የአሁኑ አጋጣሚ በዚህ መልኩ ንቅናቄውን የማስጀመር ሀሳብ የመጣውም ከዚሁ መነሻ ነው። ዓላማውም የሆነው መገኛቸውን እዚሁ ሀገራችን ላይ አድርገው ነው። እንግዲህ እነዚህ ዓለም አቀፍ የሰብአዊ ተቋማትና የእርዳታ ድርጅቶች የኢትዮጵያን መጥፎ ገጽታዎች ብቻ በማጉላት ስራ ላይ የተጠመዱት እና ያንን እይታቸውን መነጽራቸውን ኢትዮጵያን የሚመለከቱበትን መነጽር ለመቀየር እንዲቻል ይሄ አንድ ምቹ አጋጣሚን ይፈጥራል። በግብርናው ዘርፍ ምርትና ምርታማነትን ለማሳደግ ባለፉት ጊዜያት በርካታ ተግባራት ሲከናወኑ መቆየታቸውን የገለጹት ዴታዋም ለመጪው የምርት ጊዜ ደግሞ ዝግጅት እየተደረገ መሆኑንም አስታውቀዋል። እንግዲህ በግብርና ዘርፍ የተጀመረው የምርትና ምርታማነትን የማሳደጉ ተግባር ጎን ለጎን ለማሳካት እንዲቻል ደግሞ ሁሉንም የዘርፉ ተዋናዮች ባሳተፈ መልኩ የተለያዩ ርብርቦች እየተደረጉ ነው የሚገኙት። ከነዚህ መካከል አንዱ የመስኖ ስንዴ ልማት ነው። እንግዲህ በመስኖ ስንዴ ልማት ለመሸፈን ታቅዶ የነበረው መሬት ወደ 400 ሺህ ሄክታር መሬት ነበረ። እስከ ግንቦት ወር ድረስ እንግዲህ የታረሰውን መሬት ስንመለከት ከ425 ሺህ ሄክታር በላይ ሆኖ እናገኘዋለን። ይሄ ማለት ከእቅዱ በላይ አፈጻጸም የተገኘበት ዘርፍ ነው። ወደ 106% አካባቢ ማለት ነው ከእቅዱ በላይ ለመፈጸም ተችሏል። የበልግ የሰብል ልማትን ስንመለከት እስከ ግንቦት ወር መጨረሻ ድረስ ያለውን መረጃ ስናይ ከአምስት ክልሎች ማለት ነው ኦሮሚያ ላይ፣ አማራ፣ ደቡብ ምዕራብ እንደዚሁም የሲዳማ ክልሎች ላይ ያለውን የቁጥር መረጃ በድምሩ ስናይ ወደ 2.2 ሚሊዮን ሄክታር መሬትን ለማረስ ነው እንግዲህ በእቅድ ተይዞ ሲሰራበት የቆየው። ይህም 2.3 ሚሊዮን ሄክታር በላይ የሚሆነውን መሬት ታርሶ ከዚህ ውስጥ ደግሞ 85% በሚሆነው መሬት ላይ የዘር ለመሸፈን ተችሏል ማለት ነው። ሌላው የመደበኛ የመስኖ ልማት ነው። 655 ሺህ ሄክታር በላይ መሬትን ለማረስ ነበረ የታቀደው። ከዛ ውስጥ 1 ሚሊዮን ሄክታር በላይ መሬትን ነው ለዚህ ስራ ለማዘጋጀት የተቻለው። ይህ እንግዲህ የእቅዱን በከፍተኛ ሁኔታ አፈጻጸም የታየበት ነው። ወደ 160% አካባቢ አፈጻጸም ማሳየቱን ነው እንግዲህ ቁጥሮች የሚያመለክቱት። ይሄ ዘርፍ እንግዲህ በተለይ ባለፉት ወራት የተመለከትነው እና በተጨባጭ የተገኘ ውጤት የሚያሳየው በጣም በትንሽ ድጋፍ ትልቅ ውጤት ማምጣት የሚያስችል መሆኑን ነው። መንግስት ከመጋቢት 21 ጀምሮ በሳውዲ አረቢያ በተለያዩ ችግሮች ውስጥ ያሉ ዜጎችን ወደ ሀገራቸው የመለስ ተግባር ሲሰራ የቆየ መሆኑን የገለጹት ሚኒስትር ዴታዋ በዚህም ከ35 ሺህ በላይ ዜጎችን ወደ ሀገራቸው መለሳቸውን ገልጸው ከታቀደው አንጻር 35% ብቻ የተሰራ እንደሆነና ርብርብ የሚጠይቅ ተግባር እንደሆነም ተናግረዋል።